ተስፋ ስትቆርጥ ኢየሱስ ይመጣል። ጌታ ዝም ያለው በአዲስ መንገድ ላይ ያራመደ ስለሆነ ነው። ተስፋ ስትቆርጥ ነው ወደ ጸሎት ፈቀቅምትለው። ተስፋ ካልቆረጥክ እግዚአብሔርን ለመፈለግ አትፈልግ። ጴጥሮስ ተስፋ ስለቆረጠ ነው ኢየሱስ ጠጋበል ሲለው እሺ ያለው። ተስፋ በቆረጣችሁ ሰዓት ጌታ ዝም ያለው አንተ ውስጥ ራሱ ሊገባ ነው። ተስፋ ስትቆርጥ ቤት በኩል አንተ ውስጥ እንደሚገባ ኢየሱስ ስለሚያውቅ ነው ዝም የሚለው። ልባችሁ ቆረጥ ሲል ኢየሱስ ሊመጣ ነው። ተስፋ ስትቆርጡ ሰው አይመጣም፣ ጓደኛ አይመጣም፣ ወዳጅ የሚባል የለም። ተስፋ ስትቆርጡ የሚመጣው ኢየሱስ ብቻ ነው። ጴጥሮስ ፈቀቅ ነው ያለው። ወደ ማን? ወደ ኢየሱስ። የሚያስተምረውን ተረጋግቶ የሰማው ተስፋ ስለቆረጠ ነው። በእኛ ነገር ተስፋ ስንቆርጥ ነው የእግዚአብሔርን ሐሳብ ተረጋግተን መስማት የምንችለው። የእኛ ነገር የእግዚአብሔርን ነገር እንዳንሰማ ይከለክለናል። ትኩረታችን አንዴ ኢየሱስ ላይ አንዴ እዚህ ጋር ያደርገናል። ተስፋ ቆርጦ ጨርሶ መረቡን እያጠበ ሳለ እየሰበካቸው እያስተማራቸው ተስፋ የቆረጠውን አየ። እስቲ ይሄንንም ወደ ፍቃዴ ወደ ዘላለም መንግስቴ እኔ የምወደውን እንዲሆንልኝ የዓላማዬን ይሄንን ወንጌል ይዞ እንዲሄድ ፈቀቅል አድርገው። እኔ ሌሊቱ ሞክሬያል፣ ምንም የለም። አንተ ካልክ ግን በአንተ ስም እጀምራለሁ፣ እቀጥላለሁ፣ እንደገና መጸለይ እጀምራለሁ፣ እንደገና ማመን እጀምራለሁ፣ እንደገና መራመድ እጀምራለሁ። አንተ ካልክ የማይሆን ነገር እንደሌለ ይሰማኛል። በራሱ የሚራመደው ሰውዬ ኢየሱስን መስማት ሲጀምር በኢየሱስ መጣል ጀመረ። ሞክሬ አቃተኝ። ጌታው በቃ እኔ ተስፋ ቆርጫለሁ። አልቆረጥክም፣ እስክትጨርስ ነው ዝም ብለህ። ይህንን ክብር ሲያይ ጴጥሮስ እግር ስር ወደቀ፣ ተንበረከከ። እኔ ኃጢአተኛ ነኝ፣ ከኔ ራቅ፣ እኔ በደለኛ ነኝ፣ አንተ ፊት መሆን አይገባኝም፣ ስለዚህ ከኔ ራቅ። ተስፋ ስንቆርጥ ኢየሱስ ሲመጣ እኛነታችንን አያሳየን፣ የበላይ ቤታችን ላይ እሱ እንደሆነ ጴጥሮስ ለኢየሱስ እዛ ጋር እንደሰገደ በመጨረሻም ሲሞት ለኢየሱስ ተንጠልጥሎ ተሰቅሎ ነው የሞተ። ኢየሱስ ተስፋ በቆረጣችሁበት ህይወት ሲመጣ የተኛውም ተስፋ መቁረጥ ተመልሶ ወደ እናንተ አይመጣም። ለሙከራ እንኳን አትፈለግም። ሞክሮ ኋላ ዋናው ተቀምጦ ኋላ ያ የተነገረው ቃል የተነገረው የህይወት ቃል መረቡን እንዲይዝ አደረገው። ኢየሱስ በዛ መረብ እንዲቀጥል አልተወውም። አንተ አሁን አሳ አጥማጅ ነህ አለ። ከዚህ በኋላ ግን አለ ሰው አጥማጅ ትሆናለህ። እሱን ታንኳ ላይ ቤት ላይ ያስቀምጥ እንጂ ተቀምጦ ዋና ነኝ አለው። የት እንደወደቀም አትፈልገውም፣ ብቻ ይወድቃል። ሐዋርያቶቹ አይሁድንና ፈሪሳውያን ይገሉናል። የነገረን ትንሣኤ ነኝ ያለው ቀርቷል። በቀኑ እንዳያስተውሉ አዚም ጥሎባቸው ነበር ሰይጣን። እነሱም አይሁድ እንዳይገባ በራቸውን ቆልፈው ነበር። ኢየሱስ የተዘጋውን በር እልፍ ብሎ ገባና ሰላም ለእናንተ ይሁን፣ እኔ እንደተናገርኩት ተነስቼ መጥቻለሁ። ዛሬ ነግራቸዋለሁ፣ ተናግሯችሁ የሚዘጋበት ነገር አይኖርም። ተናግሯችሁ በር ተዘግቶበት የሚደበቅ ነገር አይኖርም። ኢየሱስ ተናግሮ መደበቅ አይሰራም። ዘንድሮ ከተደበቅበት በር አልፎ ይገባል፣ ይዞ ይወጥ። ከተደበቅሽበት በር አልፎ ይገባል፣ ያንቺን ነገር ይዞ ይወጥ። ሊገድሉሽ ሊያጠፉሽ እየተማከሩ ነው። ልክ ድምፅ ሰምተሽ የጌታን ድምፅ ሰምታችሁ የትንሣኤውን ድምፅ ሰምታችሁ ከሆነው ወጀብ የተነሳ ከሆነው ውጊያው የተነሳ በፍርሃት ተይዛችሁ በር የዘጋችሁ ነገር የጨለመባችሁ ኢየሱስ አልፎ ይገባል። እረ ዘግተዋል፣ ኢየሱስ ይመጣል። አንቺ ዘግተሻል፣ ኢየሱስ ይመጣል። አንቺ ቆልፈሻል፣ እሱ ይገባል። ተስፋ በተቆረጠው ነገር ላይ ኢየሱስ ነው የሚመጣው። ሊቀመጡ የፈለጉ ተስፋ ይቁረጡ። አናስቀምጥም። የተቀመጠብን አለ፣ የሚመራን አለ፣ የት እንደምንደርስ የሚያሳየን አለ። ሰው እንዴት አድርጎ በዚህ ዘመን ኑሮ ተወዶ በቃ ገባ ጉርጓድ ሁሉ ነገር አይገባም። ኢየሱስ እያለ በሱ ላይም ትራመዳል። ዘንድሮ ጠላት ምንም መግለጫ አንቺ ቤት ያውጣ፣ የሚያናውጥ ማዕበል ይምጣ፣ እሱ ላይ ትራመዳል። እሱ ተናግሮ ማዕበሉ ላይ እንደዚህ ምትቆይ ይመስለዋል። እሱ ተናግሮ ማዕበሉ ታንኳ ላይ ገብቶ አፍኖ የሚገል መስ አይገድልም። ማዕበሉ የሚመጣው ወጀቡም የሚመጣው እንድትራመድበት ከላይ ልትወጣ ነው። ከማዕበሉ ላይ ትወጣል፣ እላዩ ላይ ትራመዳል። ዘንድሮ ከኢየሱስ ጋር ትቀጥላል። ሰው ሲናወጥ ወይኔ በዚህ ወደኩ ሲል አንተ ትራመዳል። ሰምተሃል፣ መጥቶልሃል። አዳኙ የተናገረው ሊፈጽም መጥቶሃል። ዘንድሮ አዳኙ በአንተ ቤት ላይ እያራመደ ያወጣ፣ ቤትን እያራመደ ያወጣል። ትዳርሽን እያራመደ ያወጣል። ሰላምን እያራመደ ያወጣል። በኢየሱስ ስም ተራምደሽ ትወጫለሽ። በኢየሱስ ስም ያራመዳል።